በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ አትጨነቁ የሚል ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ ያለውን ንባብ በጸሎት መንፈስ ሆነን እያነበብን የሶስተኛውን ቀን ትምህርት እንጀምራለን። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በማለዳ በረከት የባረከን አምላክ፣ ፀሐይን ለእኛ ለኃጢአተኞች ያወጣህ ንጉሥ፣ በሰማይና በምድር ክብር ምስጋና ላንተ ይሁን። በዚህ ቀን እናት ለልጇ አባት ለወለደው ንጉሥ ለሚያስተዳድረው መምህር ለደቀ መዛሙርቱ የማይሰጠውን የሕይወት ስጦታ ስለሰጠን በእውነት እናመሰግንሃለን። መኖር ባንተ፣ መቆምም ባንተ፣ መከበርም ባንተ፣ መረጋጋትም ባንተ፣ መጽናናትም ባንተ፣ መቆምም መጽናትም ባንተ ነውና በእውነት እናመሰግንሃለን። ስለ ቸርነት ስለ ምሕረት ታላቅነት ዛሬም በዚህ ቀን ለእኛ የሚሆን ቃል አላለቀብህምና ሁልጊዜ በምክርህ የምትደግፈን በተግሳጽህ የምታቀናን በማጽናናት ሐዘነተኛዋን ነፍሳችንን ደስ የምታሰኛት ጌታ በሰማይም በምድርም ክብር ምስጋና ላንተ ይሁን። ካልሰጠህን ለመናገር ካልረዳህን ለማድመጥ ካላገዝከን ለመኖር እንደምን ይቻለናል? አቤቱ በብርታትህ ከኛ ጋር አሁን። ጥበብ ማስተዋል ምክር ሁሉ በመካከላችን ያብብ። አንተን ማወቅ ዕለት ዕለት ይብዛልን። አንተን እያወቅን ወደ አንተ ማደግ ይሁንልን። ባሪያዎችህን በልብ ሰላም እንድትባርከን አቤቱ እንጸልያለን። የሚያስጨንቀንን ከሕይወታችን፣ ከዘመናችን፣ ከኑሯችን፣ ከአገልግሎታችን ከስራችን ሁሉ ቆርጠህ ጣልልን። ጌታ እግዚአብሔር ሆይ እግዚአብሔር እንዳለው እግዚአብሔር አባት እንደሆነው እግዚአብሔር እንደተናገረው ሰው መረጋጋትን ስጠን። ስለ ሁሉም እናመሰግንሃለን። ጌታ ሆይ በጸሎት ያገዙንን፣ በምክር የደገፉንን፣ በማጽናናት አይዟችሁ ያሉንን ሁሉ
ለነርሱም አይዟችሁ የሚል መንፈስ ላክልን አሜን ጌታ ሆይ ስለ ሁሉም እናመሰግናለን አሜን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን አሜን እግዚአብሔር ያምላካችን ስሙ የተመሰገነ ይሁን አሜን የትምህርታችን ርዕስ አትጨነቁ የሚል ነው ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን ቃል የተናገረው አንድ ግዴለሽ ሰው ቢሆን ኖሮ አንተ ምን አለብህ በደና ቀን አብደሃል እንለዋለን ይህንን ቃል የተናገረው አንድ መነኩሴ ቢሆን ሳቸው ማመን አለባቸው በዚህ አይጨነቁ በዚህ አይታወቁ እኛነን እንጂ እንል ነበር ይሄንን ቃል የተናገረው አንድ ሰው ወይም አንድ ሃያል ቢሆን ኖሮ እኛን ለመሸኘት እኛን ለመደለል ብሎ ያወጣው ቃል ለጊዜው የሰነዘረው መርቻ አድርገን እንቆጥር ነበር አትጨነቁ ያለው ግን ራሱ መድኃኒታችን ኢየሱስ ክርስቶስ ነው። እርሱ በቃሉ እብለት የለበትም። እርሱ የማያደርገውን አይናገርም። የተናገረውን ለማድረግም አይፈተንም። እርሱ የማያደርገውን አይናገርም። የተናገረውንም ለማድረግ አይፈተንም። ስለዚህ ትጨነቁ አለ። በመጨነቅ ብዙ ነገሮችን ከስረናል። ከእምነት ያጎደለ ከጭንቀት ያተረፈ ሰው በዓለም ላይ የለም። ጭንቀት ያንዳንድ ነገሮቻችን ባላጋር አይደለም። ሁሉንም ህይወታችንን ጨለማ የሚያለብስ ጥቁር መጋረጃ ነው። በጭንቀት ምክንያት ሰዎች ሊያገኙት የሚገባውን ነገር ያጣሉ። በጭንቀት ምክንያት የጨበጡት ነገር በእጃቸው ላይ ይተንባቸዋል። በጭንቀት ምክንያት ለመውለድ ይቸገራሉ። በጭንቀት ምክንያት ትዳራቸውን በሰላም ለመምራት ይቸገራሉ። በጭንቀት ምክንያት ከሰዎች ጋር ያላቸው ግንኙነት እየደፈረሰ ይመጣል። ምክንያት የሌለው ጠብ ውስጥ ከሚከቱን ነገሮች አንዱ ጭንቀት ነው። የሚገርሉ ሰዎች ሁሉ ስለጀገኑ ስለተቀየሙ የሚገርሉ ላይሆኑ ይችላሉ። ጭንቀት እያሳደዳቸው አብን በመናብ ፈጥረው ራሳቸው ለገዳይነት ያበቁ ብዙዎች ናቸው። ባጭር ቋንቋ ሰዎች በጭንቀት ውስጥ ሆነው ኢላማ የሌለው ተኩስ ይተኩሳሉ። በጭንቀት ውስጥ ሆነው ያለ አባራሪ ይሮጣሉ። በጭንቀት ውስጥ ሆነው ግብ የሌለው መንገድ ይጀምራሉ። መፍትሄ የምንላቸው ነገሮች በጭንቀት ውስጥ ሆነን የምንፈጥራቸው ከሆነ ራሳቸው ችግር ይሆናሉ እንጂ ችግርን አይፈቱም። ምክንያቱም ችግሮቻችንን ለመፍታት ረጋ ብሎ ማየት ያስፈልጋል። ካልተረጋጋን ከመጠን በላይ እናገነዋለን ወይም እናሳንሰዋለን። ጭንቀት መፍታት የምንችልበትን አቅማችንን ይወስደዋል። በጭንቀት ምክንያት ደስታችን እየከዳን ይመጣል። ብዙዎች በዙሪያችን አለሁላችሁ ብለው ቢከማቹም ጭንቀት ግን አሁንም ፍርሃት ይለቅብናል።
چنکت آداغی نگر بمهونو وداجو چنکه متراتر راسن وده مفرات یدگی متر بچنکت وست علالفات چو اندهونه النورات چو مالتنو بچنکت وست یکزی آبیرن اجایتا چو اندهونه قالون بجات چو داسات چو تال مالتنو رسول گیتا چنی یسوس کرسوس آت چنکو آله سوگیتاچن ایسوس کرستوس آت چنکو آله لینیا یمیون یمس نینیاک آلالو لینیا یهونه یمرگاگات دمس آلو لینیا یهونه دلنشیک آلالو سلزی آت چنکو برونال عبادو چاچن سینک گرون دمن سماو اگزی آویر يا علامات فتاري يا فترات مجابينو ما فتر يا اندجيزي هونتنو ما مجابين يا هولجيزي درشانو يا علام تفترو يا التتو علامنو يا علام استداري مش علامنو سلزيك زيابي هير يفترتو مقابينو ليتناك انو كرمتنا بقاو يمي فرار رقوت بزيه مقابينو بهيو تاتشن وست امياسشن نكون النقروي سنناتشو سان لمن كتك ابلناتشو نقرو تيانسو ناتشو يتنياو نمي بلتو ليتناك انما فرار رقونو የትኛው ነው የሚበልጠው በህይወት መኖራችን ነው የሚያስጨንቁ ነገሮች ከሆኑልን አንጻር መናኛ ናቸው ሰው መሆናችን ትልቁን ጨብጠን በሚያንሰው እንፈራለን ሰው መሆናችን ትልቁን ጨብጠን በሚያንሰው እንፈራለን سلزي جيتا يسمعي وفوتشي تملكتو على يمسك عبابوتشي لبادر غاتشو تملكتو ملسو تشاتشنن سمعين نامدر يمي شلاتشو يمسلنم ياكيو تشاتشنن سمعين نامدر يمي شلاتشو يمسلنم دين جيتا لنان تتياكي ملسو የሚበሩ አዋፋትን ተመልከቱ ለእናንተ ጥያቄ መልሱ አፈርና ፍክ ከስር ከላይ ውሃ ካደረጋችሁለት የሚያድገውን አበባውን ተመልከቱ ትልልቅ የመሰሉን ጥያቄዎች እግዚአብሔር ፊት እስክናቀርባቸው ነው ትልቅ የሚሆኑት በእግዚአብሔር ቃል ወይም በቃሉ መነጽር ስናየው ሁሉም ነገር ትንሽ ነው የሰማይ ወፎችን ተመልከቱ ውበታቸው በጣም ነው የሚያምረው አዋፋት ድምጻቸው በጣም ነው የሚጥመው ዜማቸው በጣም ነው የሚመስጠው አይዘሩም ተብሏል አይሰሩም አልተባለም ቤታቸውን ለመስራት ያላቸውን ትጋት አስተውሱ አንድ ሳር ይዘው ይበራሉ እሷን ሰክተው እንደገና ይመለሳሉ በልዩ ጥበብ ቤታቸውን ይሰራሉ በከፍታዎች ላይ ይበራሉ እነዚህ አዋፋት አንድም ቀን ለመኖራቸው በሰው ተደግፈው ያውቁም አንድም ቀን ለመኖራቸው በፍጡር ላይ ተደግፈው አያውቁም የሰማዩ አባት ግን ያኖራቸዋል የሰማዩ ፎችን ተመልከቱ አሁን መጽሐፍ ምን ይላል
إنه إن يابه يوت يمن نور بزمن أتشن ينو سو بزو زمن نور ببال سبا زمن نو ببزام سمانيا زمن نو سلزيات تشنكو سبانا سمانيا مالت بتامروك انداي مثلا چوان دان رو چاچن يلافنو نو ياغام مثلاو نيال لنو وغنو چه روك انداي مثلا چو سمانيا عمت مالت سمانيا کنو امي بزاون نورا نوال بزي هلو زمنوست اكزيابي هر عاند کنال بدلن كزيم بوالا يبدلن البرنا نترات ترو اتي چنكو يبزو چاچن چنكت نگه يميلنو ساعتا چون تملكتوت يمولا چوت ለነጋ አይደለም ለዛሬ ነው ሰዓት የሚቆጥረው ለአሁን ነው አሁንን ኑሩ ዛሬን በትክክል ከኖራችሁ ለነገ ይተርፋል ስለዚህ ለነገ አትጨነቁ ዛሬ ላይ የደረሳችሁት ሺ ነገዎችን አልፋችሁ ነው ዛሬ ላይ የደረሳችሁት ሺ ነገዎችን አልፋችሁ ነው የፈራናቸው ነገዎች እንደፈራናቸው አልነበሩ በቀኑ ላይ እግዚአብሔር ታምረኛ ነበር እግዚአብሔር ይመስገን አሜን አዎ ትላንትና ላይ ዛሬ ነገ ነበረች ዛሬ ግን እንደፈራናት ሳይሆን ድንቅ ናት ይሄው ቃል እግዚአብሔር እየሰማን ነው ይሄው ለእግዚአብሔር ክብር እየዘመርን ነው ይሄው ባንድነት ተሰብስበናል ይሄው በቤተ ክርስቲያን ጥላ ስር አድረናል እግዚአብሔር ያለ የነበረ የሚኖር ነው ያለ እግዚአብሔር የሚያጸጽታችሁ ነገር ካለ የትላንቱን ጠባሳ ይሽርላችኋል የነበረ እግዚአብሔር ዛሬን የሚያስተዳድር ህያው የሆነ አምላክ ነው ቀኑን ያውላችኋል የሚኖር እግዚአብሔር ነገን ያዝላችኋል አትጨነቁ ጭንቀት ከችግር ይልቅ ለስጋት የቀረበ ነው የምንጨነቅበትን ነገር ስናየው ችግሩ ያን ያህል የሚያስጨንቅ አይደለም ስጋቱ ነው እየረበሸን ያለው በሌላ አነጋገር ጭንቀት ለመጣው ችግር ወለድ መክፈል ነው በባንክ ስትበደሩ የሚከብደው ብድሩ አይደለም ወለዱ ነው ራሱን ችግሩን ከተጋፈጣችሁት እማትችሉትን እግዚአብሔር አልሰደደው ጭንቀት ግን ከችግሩ በላይ የሆነ ስጋት በመሆኑ አቅም እየነሳችሁ ይመጣል ችግራችሁን አትተርጉሙት አታብራሩት አታስፉት አትለጥጡት በልኩ ተመልከቱት የቱንም ያህል ብትዘምሩ እግዚአብሔርን በክብሩ መጠን አትዘምሩለትም ችግራችሁን ግን በልኩ ተመልከቱት ጭንቀት ችግርን መተርጎም ነው ይሄ ነገር ይሄንን ይወልዳል ይሄኛው ደግሞ ይሄንን ይወልዳል ይላሉ ለችግር የልጅ ልጅ መስጠት እሱ ጭንቀት ይባላል ጭንቀት ይባላል ተጨነቅ ያለው ሲባል እንሰማልን አይደለ ስራ ጠፍቶ ሙቂታኛ ካል ይባላል አንዳንድ ጭንቀቶቻችን ስራ ማጣት አንዳንድ ጭንቀቶቻችን ሙቅማኘክ ነው ጭንቀት የትጉነት የስጉነት የአሳቢነት ሲያሜ ከሰጠነው አደገኛ ነው
أو بچنكت يمناوت أون قلبت شقرو اللا مفتات بناولو شقرو يوقر نبرا بچنكت يمناوت أون قلبت متات وتننقل فاسو ميزلون سو نتاچون هاسو بمنغد يهدا چو عندان دقزي زمبرو قرد لبا چوال أين وچاچو يا لغنا يوم بچنكت وست بچنكت يمناوت أون قلبت شقرو اللا ما سوقر بناولو شقرو يوقر نبرا عندان دي مياس چنكن يتزركر ركو بيتا چنو ورمولو كما چنك عندك انجيزي ستو ملك ملك ما سيازنو سرعات يلي اللو نورو يچ انكت من نشانو يبزو چاچن هيوت سرعات يلي اللو ليلوچ يادر قلن يميل نو سلازي نچنك اللو زيابي هير لست اچو هيوت يمي بكا قلو ستو اچو هالو يساولج كبر مبالو اني لأني باكيني بلاتو ستاسوغنو يتقن ينت سميت كالا شنكات بيتو نيسار عبنال كل جيزي ليلاو ينناقر اللين ليلاو يقافت اللين يميل هيوت امن نوركونا شنكات يالي زوفاني نقس بنال زياب هير كتدبك نبت واشاوتن هيوتن اندن نقافت عطي فلقان بمثلاني اندن نور فكارو عدل عندان دسو ولاجو اتشون تكللو ينورال تدار دمو مفلقو ليلا كللا فلقانو سلازي هولي قزي يتشن عالم بمستاوتن اميات بقعد بكتتا لما يت دفرت يلوم يوغنو اتشي موتا لمن نموتا لن نورا نموت انجي زمنات چنن سنائيو የሌሎችን መብት ሌሎች የጣሏቸውን መብቶች ለቃቅመው ለብቻቸው የሚጠቀሙ ሰዎች አሉ። ያንዳንድ ሰው መብት ባገራችን ላይ የሺ ሰው መብት ነው። አንዳንዱ ደግሞ በራሱ መብት ተሰቅቆ ነው የሚኖረው ተጨንቆ ነው የሚኖረው ካልን ምንባልበት ካልን የምንታመንበት ዓለም ላይ ያለ ነው ጀግና ነኝ የሚሏችሁን ሰዎች አላያችኋቸውም ግን አመናችኋቸዋል ጀግኖች የሆኑና ጀግና ነኝ ያሉ ያሳስታሉ ይመስላሉ እናንተም ግን ለህይወታችሁ እናንተም እግዚአብሔር ለሰጣችሁ ድርሻ ጀግና ናችሁ አው ጭንቀት እድሜ ከመጨመር ያሳጥራል ጭንቀት ብዙዎች ለበሽታ ተዳርገዋል እድሜያቸው አጥሯል የጭንቀት መንስኤው ታዲያ ምንድነው አሁንም መጽሐፍ ቅዱሳችንን በመመርኮዝ 25 የጭንቀት መንስኤዎችን ባጭር ባጭሩ እናያለን በእውነት ጭንቀት አልደረሰባችሁ ከሆነ እድለኞች ናችሁ እግዚአብሔርን አመስግኑ ደርሶባችሁም ከሆነ ድል ነሽ አምላክ አላችሁ ተጎርታችሁም ከሆነ ትምህርት ሁሉ ዋጋ ያስከፍላል ዋናው መማራችሁ ነው አንድ ቀንም በቂ ነው የሚበዛውን እድሜን ጨርሻለሁ ምንል ከሆነ አንድ ቀንም በትክክል ኖሮ ማለፍ የሰውነት ክብር ነው የጭንቀት መንስኤዎች ምንድናቸው የመጀመሪያው የሚወዱትን ሰው ማጣት የሚወዱትን ሰው ማጣት
በእውነት በዓለም ላይ ከምንኖርበት ምክንያቶች አንዱ ፍቅር ነው ለመውደድ ወይም ለመወደድ ካልሆነ በቀር በዓለም ላይ ለምን እንኖራለን ፍቅር ትልቁ የመኖር አመክንዮ ነው ድንጋይ ያልሆነ ሁሉ ያፈቅራል ቋጥኝ ያልሆነ ሁሉ ያፈቅራል ፍቅር እንኳን የሰው የእንስሳት የአራዊትም ጥማት ነው እንስሳትና አራዊት ወገናቸውን ይወዳሉ ፍቅር ለሰጣቸው ፍቅር ይመልሳሉ የምንወደው ሁሉ ጊዜ ጽኑ ሆኖ አይኖርም የሰው ልጅ ተሰባሪ ነው አንዳንድ ጊዜ ፈቅዶ ይሰበራል አንዳንድ ጊዜ ሳይፈቅድ ይሰበራል ፈቅዶ ምንለው በክዳት ነው ሳይፈቅድ ምንለው በሞት ነው የሰማይ የምድር ጌታ በሞት ጠርቶት አልመጣም ብሎ መልስ መስጠት አይችልም የሰው ልጅ ምክንያት አቅርቦ የማይቀርበት ጥሪ ቢኖር ሞት ነው ብዙ ጥሪዎችን በመክንያት እንቀራለን የፍርድ ቤት ቀጠሮም ይቀራል የሞት ቀጠሮ ግን አይቀርም የሚቆጨው እነርሱ ሂደው እኛ ብንቀር ነበር መንገደኛ ፊት እና ኋላ ነው እነርሱ ቀድመዋል እኛ እንከተላለን በዓለም ላይ ያለ ሰው በሙሉ ትዕቢተኞችም እልከኞችም ሳይቀሩ መቼ እንደሚሞቱ እንጂ መሞታቸውን ሁሉም ይቀበላሉ የሰው ልጅ አእምሮ ለሞት ተገዝቶ የሚኖር ነው እንደሚኖር ሰው እቁብ ይገባል እንደሚሞት ሰው ደግሞ ድር ይገባል ሰው በዚህ ዓለም ላይ በሞትና በህይወት መካከል የሚጓዝ ፍጡር ነው በቀኝና በግራው ሁለት የተከፈቱ አፎች አሉ ለአንዱ እንዲህ አጎርሳል ለሌላው እንዲህ አጎርሳል ለመኖር እዚህ ጋር አጎርሳል ለመሞት ደግሞ እዚህ ጋር አጎርሳል የምንወዳቸው ሰዎች ሁሉ ጊዜ ቆመው የሚኖሩ አይደሉም ሞት የሚቆጨው በእውነት ካልተወደዱ ነው ለሚያልፍ ዓለም ለሚቀር ዘመን የሚባሉ ሰዎች ለነርሱ ሞት የግር እሳት ነው አዎ የሚወዱትን ሰው ማጣት ለጭንቀት ሊዳርግ ይችላል ልብ አድርጉ እነዛን ሰዎች የሰጠን እግዚአብሔር ነው አሁንም ሌላ ሰው ሊሰጠን የሚቻለው እሱ ነው እግዚአብሔር ወዳጅ ወስዶ ወዳጅ ይሰጣል ደግሞም ራሱ ወዳጅ ይሆናል የሚወዱትን ሰው በተለያየ መንገድ ያጡ ሰዎች በጭንቀት ውስጥ ያልፋሉ ፍቅራችን መተማመን ሊኖረው ይገባል አምልኮት ግን ሊኖረው አይገባም ያለ ልክ ሊወደድ የሚገባው ቢወደድም የሚሸከመው እግዚአብሔር ብቻ ነው ከሰው የሰውነቱን ያህል ጠብቁ ከሰው የመልአክን ድርሻ ከጠበቃችሁ ስለማታገኙ ትሰበራላችሁ የኛ ቀን ዛሬ ናት
አሁን ላገኘነው ሰው ንጹህ ፍቅር እንስት ከዚህ ደቂቃ በኋላ ለዘላለም ላንገናኝ እንችላለን እያንዳንዱን ሰዓት እንደመጨረሻው ሰዓታችን አድርገን ከተጠቀምንበት በፍቅር እናሳልፈዋለን ሞትን የምትበቀሉት በፍቅር ነው በፍቅር ውስጥ ትንሳኤን ማሰብ ትችላላችሁ ሰዎች አካላቸው ከኛ ጋር ባይኖርም መልካምነታቸው ግን ከኛ ጋር ይኖራል ሁለተኛ የጭንቀት መንስኤ የኑሮ ጉድለት ነው በዓለም ላይ ኑሮን ሞላሁት ያለ ሰው የለም ሁሉም ሰው በህይወቱ ውስጥ በኑሮ ውስጥ ጉድለት እንዳለበት ሆኖ ይሮጣል ዓለም ለባለጠጎችም ዓለም ለድሆችም ጎዶሎ ናት እግዚአብሔር ለሁሉ እንደ ፍላጎቱ ይገኝለታል አንድ ዳቦ የቸገረውንም አንድ ሚሊዮን የቸገረውንም ሁለቱም ተቸግረዋል ብሎ የሚራራ እግዚአብሔር ብቻ ነው የኑሮ ጉድለት ብዙዎችን ይንጣል አግኝቶ ማጣት የማይለመድ ሆኖ ብዙዎችን ይገርፋል በኑሮ ጉድለቱ ሰዎች ይጨነቃሉ እግዚአብሔር ግን የመባረክ ዘመን አለው ሁልጊዜ አይሞላም ሁልጊዜም አይጎርልም የእግዚአብሔር እጆች ያመጣጥናሉ የተራቡትን እንዳንረሳ እግዚአብሔር ያጎርላል ምሬት ውስጥ እንዳንገባ እግዚአብሔር ይሰጣል ሁሉ ጊዜ ሲሞላም ጥሩ አይደለም አንድ ነገር አጥቶ ያንን ለማግኘት መጣር መጸለይ መድከም ቀጥሎ ማግኘት ትልቅ ደስታ አለው ስለዚህ ነገሮች ያለ ድካም እንዲሆኑልን ብንመኝ ያለ ደስታ እንዲሆኑልን እየተመኘን ያለ ነው ሶስተኛ የጭንቀት መንስኤ የትዳር ፍቺ ነው ትዳር የእግዚአብሔር በረከት ነው ትዳርም ሊመራ የሚችለው በዘመን ፍልስፍና ሳይሆን በእግዚአብሔር ቃል ነው ትዳር የሁለት ሰዎች ብቻ ግንኙነት መሆን የለበትም ትዳር ከእግዚአብሔር ጋራ ያለን ህብረት የሚታይበትም ነው ከእግዚአብሔር ጋራ ያለን ህብረት ከደፈረሰ ከራሳችንም አጠገባችን ካሉት ጋራ መኖር እንቸገራለን በትዳር ውስጥ ባሉ ብዙ መሰናክሎች ብዙ እንቅፋቶች ሰዎች እፎይታን የሚፈልጉት ከፍቺ ነው ፍቺ ለጊዜው ያስደስታል ተገላገልኩ ያሰኛል እውነት ከሆነበት ከእያንዳንዱ ደቂቃ በኋላ ግን ጭንቀት ይጀምራል አንዳንድ ጊዜ ከደግ ወላጆቻችሁ ክፉ ትዳራችሁ ሊበልጥ ይችላል ምክንያቱም ቤታችሁ ነው ቤታችሁ ከቤተሰባችሁ ከተለያችሁ በኋላ እንደ ባዕድ ናችሁ ትዳር ከያዛችሁ በኋላ እንደ ባዕድ ናችሁ ፍቅራችሁ የሚጠበቀው ፍቅራችሁ የሚጸናው ኑሯችሁን ስትይዙ ነው
ኑሯችሁን አፍርሳችሁ ስትመጡ ሁሉም ገሸሽላችኋል። የናንተ ቤት ያችሁ የናንተ ደሳሳ ጎጆናት። የትኛውም አይዞህ ባይ የትዳርን ፍቺ ሊክስላችሁ አይችልም። ይሄ ሁሉ ትዳር የጸናው በትዕግስትና በመቻል ነው። የሰው ህብረት እንጂ የመላእክት ጥምረት ባለመሆኑ ትዳር ሲናጥ ነው የሚኖረው። በፍቺ ውስጥ የሚያልፉ ሰዎች በጭንቀት ውስጥ ያልፋሉ። ንብረታቸው ብቻ አይደለም ብክንክን የሚለው፣ ሰላማቸውም አብሮ ብክንክን እያለ ይመጣል። አንዳንድ ጊዜ ያ ሰው ጥሩ መሆኑን የምናቀው ካጣነው በኋላ ነው። ያቺ ሴት ጥሩ መሆኗን የምናቀው ካጣናት በኋላ ነው። አጠገባችን ላሉ ሰዎች የመላእክት መስፈርት እናወጣለን። ካጣናቸው በኋላ ግን ለዘላለም እንጸጸታለን። አዎ የጭንቀት መንስኤ አንዱ የትዳር ፍቺ ነው። አራተኛ ከመጠን በላይ መውደድ። የትዳር ጓደኞቻችንን ሊሆን ይችላል፣ ልጆቻችንን ሊሆን ይችላል፣ ቤተሰቦቻችንን ሊሆን ይችላል። ከመጠን በላይ መውደድ ለጭንቀት ይዳርጋል። እነኛ ሰዎች እየበሉ የበሉ አይመስለንም፣ እየኖሩ የሚሞቱ ነው የሚመስለን። ስለዚህ ከመጠን በላይ መውደዳችን በእነርሱ ላይ ሁል ጊዜ አደጋ እንድንስል ነው የሚያደርገን። ለዚህ ነው ሰውየው እንደ እናቴ ሳይሆን እንደ ሚስቴ ያውለኛል ይባላል። እናትየው የምታስበው ልጄ ሲሻገር ተገጭቶ ነው፣ ሰው ሲገላግል ተመቶ ነው እያለች ነው። ምስቲቱ ይባላል እንግዲህ፣ እኔ በሴቶች ቦታውኛ አላየሁትም ይሄንን። እሷ ደግሞ ይሄኔ ከአንዷ ጋር ሲበላ ሲጠጣ ነው፣ ይሄኔ ሲጎራረስ ሲገባበዝ ነው። ስለዚህ የሰውየው ጸሎት ስበላ ስጋበዝ ለዋል ነው፣ ስገጭ ስመታ ለዋል ነው። ከመጠን በላይ መውደድ አንዱ የጭንቀት መንስኤ ነው። ልጆቻችን በእኛ በኩል መጡ እንጂ እኛ አላመጣናቸው። ከመጠንም በላይ ልጆቻችንን መመልከት የለብንም። አንዳንድ ጊዜ የኛ የሆኑትን የምናሰብራቸው እኛው ነን። ከመጠን በላይ መውደድ ከመጠን በላይ የሆኑ ነገሮችን እንድናደርግ ያደርገናል። ልጇን በጣም በመውደዷ እዚህ መስቀል አደባባይ ጋር አንድ ትምህርት ቤት አለ፣ ጠዋት ታስቀምጣለች። ስድስት ሰዓት ሲሆን ተነስታ ፀሐይ የመታት ይዛ ትገባለች። አንዲት እናት በጣም ነው የምትወደው። በመጨረሻ ምን ሆነ መሰላችሁ? እኔም እሱም እየተጨነቅን ከምኖር ብላ በሽጉጥ ልጇንም ራሷንም አጠፋች። ይሄ የፈረንጅ ሀገር ታሪክ እንዳይመስላችሁ፣ እዚህ ከተማ ውስጥ በጣም መውደድ አንዱ የጭንቀት መንስኤ ነው። አለልክ እግዚአብሔር ውደዱት። የቱንም ያህል ብንወደው እሱ መሸከም ይችላል። እግዚአብሔርን መውደድ ሰላም ነው የሚሰጠው። ሰው በጣም ስትወዱት የሚያመልጥበት ቀዳዳር የሚፈልገው ጥላ ማባረር ነው ሰውን መውደድ። ስለዚህ ፍቅራችንም ልክ ሊኖረው ይገባል። በአገራችን ልክ የሌለው ጠብ የተወለደው ልክ የሌለው ፍቅር ስላለ ነው። ዓለም የልክ ዓለም ናት። የፈሳሽ መለኪያ አለ፣ የጥሬው መለኪያ አለ፣ የሁሉ ነገር መለኪያ ያለበት ዓለም ነው። ሕይወት ያለ ልክ ትዛባለች። ሁሉም ነገር በልክ መሆን አለበት። ምግቡም በልክ ፍቅሩም በልክ መሆን አለበት። አለበዚያ ለጭንቀት ይዳርገናል።
ሰይጣን በጥላቻ ብቻ መሰለ እንዳይመስላችሁ የሚዋጋችሁ ፍቅር በሚመስል ፍቅር የሚዋጋችኋል። እገሌ ባይኖር ምን ሆናለሁ ያሰኘ ይዋጋችኋል። ያንን ሰው በጣም ይወደድን የሚመስለን እገሌ ባይኖር ምንም አትሆኑም እንደውም ያምርባችኋል እንደውም ይስማማችኋል። እግዚአብሔር እስካለ እንኖራለን። ለመኖሩ በአምላክ ላይ ጥገኛ የሆነን ሰው እንዴት የመኖሬ ምክንያት አድርገዋለሁ? ተስፈኛን ሰው እንዴት ተስፋ አድርገዋለሁ? እምነት በእግዚአብሔር ነው። ጣዖት አቁመን ስላልሰገድን ነው። ብዙ ጣዖት አለን። የልጅ ጣዖት ያለው ሰው አለ። የትዳር ጣዖት ያለው ሰው አለ። የዘመድ ጣዖት ያለው ሰው አለ። እኛ ለዛፍ ለድንጋይ ለወንዝ በሚሰግዱ ሰዎች እንሳለቃለን። የምንሳለቀው እነሱ በየዓመቱ የሚያከብሩበት ቀን ስላላቸው ነው። እኛ በየቀኑ ነው የምንሰግደው። ልጆቻችን ሲያቆርፉን ግራ እንጋባለን። ለምን ነው ግራ የምንጋባው? ወለድናቸው እንጂ አልወለዱንም። መመሪያ መስጠት አለብን። መንገድ ማሳየት አለብን። በኩርፊያቸው ሊገዙን አይገባም። እኛም እንስታለን፣ እነሱንም እናስታለን። ሰው ወንበሩን መሳት የለበትም። ሰው ልኩን መሳት የለበትም። ባለጌ ፈጥረን ባለጌ እያልን እንሳደባለን። ይሄ ሁሉ የምታዩት ወጣት ወላጁ ፍቅር በሚመስል ፍቅር የበደለው ነው። አልጋ መንጠፍ አናስተምረውም። የምንመኝለት ደግሞ አሜሪካን መሄድ ነው። የቤት ሰራተኛውን ማብራችሁ ላኳ ወገኖቼ፣ ከመጠን በላይ መውደድ የኔ ልጅ የኔ ልጅ የኔ ልጅ ይህን አይነካም የኔ ልጅ ይህን አይበላም፣ ሁሉን መልመድ አለባቸው። ልጆች የሚኖሩት በቤታችን ሳይሆን በዓለም ውስጥ ነው። በቤታችን የሚኖረው የቤት ዕቃ ብቻ ነው። ለዓለሙ እንዲሆኑ አድርገን ነው ማሳደግ ያለብን። ማግኘቱንም ማጣቱንም ምቾቱንም መቆርቆሩንም ማወቅ አለባቸው። ከመጠን በላይ መውደድ ጭንቀት ውስጥ ይከታል። ጭንቀት ደግሞ አደገኛ ነገሩ የሚተላለፍ ነገር ነው። ከመጠን በላይ መጨነቃችን እነሱንም ተጨናቂ እያደረጋቸው ይመጣል። ደጅ ላይ ያለው የእናንተ ልጅ ብቻ ነው? በሚሊዮን የሚቆጠር ነው። ሁሉም እናት አለው። በተለየ ሁኔታ እኛ መርገብገብ የለብንም። ለእግዚአብሔር መስጠት። እግዚአብሔር ሲለቁለት ይሰራል። እናንተ ይህንን ያህል እንክብካቤ አላገኛችሁም ስታድጉ። እግዚአብሔር ግን ከጥፋት እየመለሰ ወላጆቻችሁ የማያውቁት ሕይወት ውስጥ እያለፋችሁ ከዛ ውስጥ እያወጣችሁ የዛሬ ሰው አደረጋችሁ፣ በቤቱ አስቀመጣችሁ። ምን ሆናችሁ? የእናንተ አምላክ የልጆቻችሁም አምላክ ነው። ወላጆቻችሁ ልጅ ይብላ ይጠጣ እንጂ ምን ይሆናል ብለው ነው ይኖሩት። በእምነት ነው የለቀቁን። ማመናቸው ጎዳን፣ እጅግ ጠቀመን። ክብር ለእግዚአብሔር ይሁን። አንድ እናት በጣም የሚወዷት ልጃቸው፣ ሁሉ ሰው የሚወዳት፣ የሁሉ አይን ያረፈባት ልጃቸው ሞተች። ማን ያጽናናቸዋል ተብሎ ሁሉ ሰው ተጨነቀ። ዛሬ 25 ዓመት ወሬ ነው የማወራችሁ። እባክህን እኚህን እናት እስቲ አንተ አጽናናልን ተብዬ ሄድኩኝ። ለማስተማር ስዘጋጅ ልጄ ልታጽናናኝ ነው የመጣኸው አሉኝ። አዎ፣ ይቺ ልጄ የወለድኳት በ28 ዓመቴ ነው። ከልጄ በፊት እግዚአብሔርን አውቀዋለሁ። ከቀን በኋላ በመጣ ልጅ ከፈጣሪ አልጣላም። 6 አሉ ዛሬ ቢጠርጋቸው ላልቀየመው።
አዎ ወገኖቼ ከቀን በኋላ በመጣ ልጅ ለምን ነው ከእግዚአብሔር ምን ሊያየው? ሰው እኮ ሲወልድ በህጋዊነት ነው እምነቱን የሚያስቀምጠው። መውለዳችን እምነት ሊጨምርልን ይገባል። እነሱ በእኔ እንደዚህ ያመኑ እኔማ በእግዚአብሔር እንዴት ነው ማመን ያለብኝ ነው ማለት ያለብን። ከመጠን በላይ መውደድ ለጭንቀት ይዳርጋል። አምስተኛ ይሉኝታ አንዱ የጭንቀት መንስኤ ነው። በሀገራችን ለእውነት ከምንኖረው ለይሉኝታ ምንኖረው ይበዛል። ሄደን ለሰርግ እንጨፍራለን። ለይሉኝታ ሊሆን ይችላል፣ ለእውነት ላይሆን ይችላል። ወንድሜ ወንድሜ እያልን አለቅሳለን፣ እውነትም ላይሆን ይችላል፣ ለይሉኝታ ሊሆን ይችላል። እንዴት ሰው ለብድር ያለቅሳል ወገኖቼ? እንዲህ በውሸት ተሰርተን ነው የምንኖረው። ምክንያቱም ገና ስናድግ ጀምሮ ንፍጣችንን ሲጠርጉልን የገሌ ልጅ ንፍጣም ነው ይልሃል እያሉ ነው የጠረጉልን። ንፍጥ ቆሻሻ ነው ብለው አልጠረጉልንም። ስለዚህ ይሄ ሰው የሚለብሰው የሚጸዳው የሚዋበው ለሰው ነው። በሀገራችን እምንበላው ብቻ ለራሳችን ነው፣ እምንኖረው ግን ለይሉኝታ ነው። እምንለብሰው ለይሉኝታ ነው፣ እምናለቅሰው ለይሉኝታ ነው፣ እምንዘፍነው ለይሉኝታ ነው፣ እምንሰማራው ለይሉኝታ ነው፣ እምናጨበጭበው ለይሉኝታ ነው። ለይሉኝታ ብሎ ፖለቲካ የሚደግፍ ሰው አለ። ለይሉኝታ ሰላማዊ ሰልፍ የሚወጣ ሰው አለ። ምክንያቱም የራሱን ኑሮ የሚኖር ሰው በሀገራችን ጥቂት ነው። አንዱ የአንዱ ፖሊስ ነው። የጾም ፖሊሶች እኮ አሉ። ዳትጾምም እንዲ አትጾምም እንዲ የሚሉ ለእነሱ ብሎ የሚጾም ሰው አለ። በመስመር የማይሄድ ህዝብ አያድግም። በራሱ መስመር የማይጓዝ የራሱን መንገድ የማያይ ሰው አይደርስም እግቡ ላይ። እግቡ ላይ ለመድረስ መንገዳችንን ማየት ያስፈልጋል። ሰዎች የሚኖሩት ለማለት ነው። ለሚሏችሁ ነገር አትጨነቁ፣ ለሆናችሁት ነገር ተጨነቁ። የሆናችሁት ነገርም ታሪክ በሚለውጠው በክርስቶስ ይለወጣል። ሰው ሱስ ውስጥ መሆኑ አያስጨንቀውም። ሰው ግን እንዳያውቅበት ይጨነቃል። ሱሰኛ መሆን አልፈራም፣ መባል ግን ይፈራል። ህይወት የኔ ነው፣ ህይወት ያንቺ ነው፣ ህይወት ያንተ ነው። ለራሳችሁ በትክክል ካልኖራችሁ ለሰው አትተርፉም። ባልንጀራህን እንደ ራስህ ውደድ ነው የሚለው መስፈርቱ። ባልንጀራዬን እስከምን ልውደድ ጌታዬ ካላችሁት፣ እንደ ራስህ። ራሱን ያልወደደ ሰው ባልንጀራውን መውደድ አይችልም። ለራሱ ያልሆነ ሰው ለሌላው መሆን አይችልም። ይሉኝታ ጠፍሮ ይዞናል። እንዳይሉን ስም እንዳያወጡልን ያለን ጭንቀታችን የምናምነውን ትተን የማናምንበትን ነው የምናደርገው። የሚያኖር እግዚአብሔር ነው ወገኖቼ። ከሚሴ ዘነበ አልዘነበ ዋናው ካናዳ ይዝነብ ብሏል አሉ ሰውየው። ምን በብድርስ እንዴ የምንኖር ህዝቦች እኮ ነው ወገኖቼ። ማን ማንን የሚያስፈራራው? በእርዳታ እህል የምንኖር በብድር የምንኖር እኮ ነን። ማን ማንን የሚያስፈራረው የሚያስደነግጠው? ይሉኝታችን ከገደብ ያልፋል፣ ሰው አምላኪ ይሆናል። እንደ እግዚአብሔር ቃል እንጓዝ። ከዚያ በኋላ ሁሉን እንተው። ለሰዎች በትክክለኛው መንገድ በምናስፈልገው መጠን እንገኝላቸው። ከዚያ በኋላ የምንባለውንም አንስማው። እንኳን እናንተ መድኃኔዓለምም ስም ነበረው።
መሬት ላይ የወደቀ ስጋና ሰው ቤት ይሄደ ጉድፍ ሳይዝ አይነሳም ይባላል። የኛ መሬት ላይ በመርገጡ እሱ እብድ ተብሎ አለቱ ሰዋት በብኤልዜቡል ባጋንን ታለቃ ነው የሚመራው እኮ ተብሏል። መድኃኔዓለም የወንበዲ አለቀ የቅራጭ አለቃ ነው ተብሏል እኮ። ያመንዝሮች የነሱ ወዳጅ ነው ይሄን የሚያስፋፋ ነው እኮ ተብሏል። የታማ አምላክ እኮ ነው የምናመልከው። አው ይሉኝታ ብዙ ነገር ጠፍሮ ነው የያዘን መንገዳችንን መጓዝ ነው። መንገዳችሁን ሳታወላውሉ የምትጓዙ ከሆነ ሰዎች ያከብሩላችኋል። ፈራተባ የምትሉ ከሆነ ግን በሕይወታችሁ በየቀኑ ካልወሰንላችሁ ይላሉ። የመጨረሻው ጭንቀታችን ማን ይቀብረኛል ነው አይደለም? ሰዎች የሚቀብሯችሁ ለውለታ አይደለም፣ እንዳትሸቷቸው። ለጤና ጥበቃ ነው ሰው የሚቀበረው፣ ለውለታ አይደለም። እንዴት ሰው ከህይወቱ ሞቱን ያከብራል? ሞቼ የት እገባለሁ እንጂ የት ይቀበራል እንዴት ይባላል? የት ነው የምገባው? ንስሐ ገብቻለሁ ወይ? የጌታዬን ስጋና ደም ተቀብያለሁ ወይ? እንደ ቃሉ ኖሬያለሁ ወይ? የተፈጥሮ ዓላማዬን አሳክቻለሁ ወይ? ሞቼ የት ነው የምገባው ነው ክርስቲያን የሚለው እንጂ የት ነው የምቀበረው አይልም ክርስቲያን። ይሉኝታ አንዱ የጭንቀቶቻችን መንስኤ ነው። ማህበራዊ ኑሯችን በጣም ጥሩ ነው፣ ፍርሃት ካጠላበት ግን ቀንበር ነው። አብሮ መብላት መጠጣታችን ጥሩ ነው፣ በለቅሶ በሰርጉ መጋመዳችን በጣም ጥሩ ነው። ይሄ ግን የጭንቀት መነሻ ከሆነ ከንቱ ነው። ጊዜያችንን ሰውተን ከሰው ጋር ህብረት እናደርጋለን። ሰላማችንን ሰውተን ለምንድን ነው ህብረት የምናደርገው? ይሉኝታ የጭንቀት መንስኤ ነው። ለይሉኝታ ሰው ይጠጣል፣ ለምን ይጠጣል? ለይሉኝታ ሱስ ላይ አብሮ ይቀመጣል፣ ለምን ይቀመጣል? ህይወት የእኔ ነው፣ የህይወቴ አዛዥ መድኃኔ ዓለም ብቻ ነው። እግዚአብሔር እንደ ልከኛ ክርስቲያን እንደ ልከኛ ሰው የምንኖርበትን ጸጋ ይላክልን። እንቀጥላለን ትምህርታችንን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለህዝባችን ይሁን። አቤቱ አምላካችን ሆይ እናመሰግንሃለን ስለዚህ ጊዜ፣ ስለ ሰዓቱ። ክብርም ምስጋናም በማደሪያህ ለአንተ ይሁን። ጌታ ሆይ እኛ በብዙ ነገር እንዋትታለን፣ ያልከው ላይቀር በብዙ እንጨነቃለን። ሰው እንዳይቀየመን ብለን አንተን አስከፍተናል ብዙ ዘመን። እነኛ ሰዎች ግን ከመቀየም አልተረፉም። የዘላለም ቅዱስ እግዚአብሔር ሆይ እንዳንተና እንደ ቃልህ መኖርን አድለን። ጌታ ሆይ ከይሉኝታ አውጥተህ ለእውነት የምንኖር ሰዎች፣ ለፍቅር ለርኅራኄ የምንኖር ሰዎች አቤቱ አድርገን። ከብድር ኑሮ የተላቀቅን ነገር ግን ለመስዋዕትነት ለሌላው ለመኖር ዝግጁ የሆንን ሰዎች እንድታደርገን እንማጸናለን። በሕይወታችን ውስጥ ተብትበው የያዙትን እድሜያችንን እንደ ብል የበሉትን ጭንቀቶቻችንን ሁሉ ዛሬ ከላያችን ላይ እንደ ትቢያ ያራግፍልን። የአንተ ሰላም በነፍስ በስጋችን አድሮ ለዘላለም ይኖር። ሰላምህ የሚመሩንን መሪዎቻችንን፣ ህዝባችንን፣ የዓለም መሪዎችን፣ የዓለምን ወገን ሁሉ፣ ሰውና እንስሳውን ሁሉ ያሳርፍልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።